سلام انكون بديت يسكلو في نفسي بسلام من ارجو زاري من نيو تريكور تريكور راني هنا تريكور تريكور كو من نيمو وي بور من مي بالا ويم دمو جراف نسالي هنا تل مالت نو يهم سم ياغنيو دمو وي بلايك هنا بودي شيب هنا مالت نو يا ساون نتو كارس وي بلايك نو ويم جراف نسالي مالت نو ايبيديمولوجون سن ملكت ذا ثيرد موست كومن راوند وان ان هيومن ورلد وايد ورلد وايد ويم دمو بالما قف درجه ثلاثه بتام كومن هنا ويم دمو يتلمدو وارم اشو نو مالتنا بس تماري دمو infection more frequent يمي هونو باشو ايريا وطالو لمسالي tropical weather يهونم اكاوابي لندم دمو poor sanitation ينزلنا قدائي بتام بذك تانيا يهونم بس ونيتا وشلينا امانك شدران بلجوش لين ايه infection بتام frequent نوين بذكا قامي تايا عند ماتو اسرولت بيليان يمي هونو كيزوش ورد وايد قالو بتريكولي تريكولا مكنيات مالتنا عندهم دمو عند نت 0.5 بيليان يمي هون people infected يهون الانوالي بامت አንድ ነጥብ 0.5 የሚሆኑ ሰዎች በበሽታው ይያዛሉ ማለት ነው። ሀቢታቱን ስንመለከት አዳልቱ የሚኖረው ላርጅ ኢንተስታይን ሴከም ላይ ነው እና ደግሞ አፔንዲክስ አካባቢ ነው የሚኖረው ማለት ነው። ሁለተኛ ላይ ስንመለከት ደግሞ ኤጉ ደግሞ ፌስ ውስጥ ነው የምናገኘው not infective when it passed out like ከሰው ሲወጣ ኢንፌክቲቭ አይደለም ማለት ነው። ኤጉ ግን ኢምፕሪንተር ከሆነ በኋላ ነው ኢንፌክቲቭ የሚሆነው። شيء مورفولوجي مثل ما ذكرت على طول ويبلاكي هنا شيء بنلاقي جراف يمي مثل كرسان يلا قلنا عندي ريلي كفي اللي في تعلو صوص تام مستنيه ريزامبل يمي هذا كو ويبنا ويم دمو جراف النمي مثل بوست ريلي يلا دمو كجرب يلا ولا تام مستنيه تيك نو في اللي تلبيت كعندي ريلي كالو ويوفر المالتنا قلنا ميلو سايزو كسلاسة 45 ميليمتر هنا لنا كويل دي هنا تيلا لون ده دي تتكلل مالتنا إننا في ميلو دمو كسلاسة 5-5 ميليمتر رزماني هلا سيهون ستريت دي هنا ديك تيلني هلا رجم قد قلب دي وفرامي هنا تيلني هلا مالتنا هنا مثلا في ميلو تريكو هنا تيلو ستريت نو دي وفرام نو يا واندو دكمو كويل دي نو مالتنا هشي ايه جوزن الملكه سايزو ከ50 እስከ 54 ማይክሮ ሜትር ያክላል ይሄ ማለት ነው። እና ሼፑ ደግሞ T3 ኤግ ነው ወይም ደግሞ የሻይ ማቅረቢያ ትሪዩን ይመስላል ማለት ነው። እና በራል የሆነ ሼፕ ነው። በራል ማለት እንደ በርሜል አይነት ቅርጽ ያለው ነው ወይም በሌላ ቋንቋ ማለት ነው። ቀጣር ከተሰነ መለከተው ማለት ነው ዊስከርለስ ፕሮትሩድድ ሙኮይድ ፕላግ አት ኢች ኤንድ። እዚህ ጋር የምታዩት ፕሮትሩድድ የሆነ ሙኮይድ ፕላግ ነው ማለት ነው። ክዳን ሙኮይድ የሆነ ከሙከስ የሆነ ክዳን አለው ማለት ነው በሁለቱም ሳይድ። ሼሉን ስንመለከት ደግሞ ፌሪ ቲክ ነው በተወሰነ ወፈር ያለ ሲሆን እና ስሙዝ ነው ለሙጥ የሆነ ዊስቱ ላየር ኦፍ ላየርስ ኤንድ ባይልስ ኤንድ ያለው ነው ማለት ነው። ከለሩ የሎ የሆነ ብራውን ነው ማለት ነው። ቡናማ የሆነ ቢጫ አይነት ከለር ያለው። እንዲሁም ደግሞ ኮንቴንቱን ስንመለከት ኢሴንተራል ግራኒሉ ማስ ዊች ኢዝ አንሰግመንትድ ኦር አንሰግመንትድ ወይም ያልተከፋፈለ እንቁላል ነው የያዘው ማለት ነው። እሺ ላይፍ ሳይክሉን ስንመለከት ዘ አንኢምብሪዮቲድ ኤግ ኢዝ ፓስድ አውት through the stool of infective individual. Infected kahone person weim demo bebeshitaw keteyaze saw an embryonated yahone engulalu yewotal malatnu through faces malatnu inna mature within 3 weeks of being adopted to so afar us kegeba ka 3 samint bohala weim demo be 3 samint ust mature yihonal weim embryonated yihonal malatnu ihe lemhon demo miyasfelgut negaroch allu lemisale warm yihone and moist yihone environment yasfelgilna with plenty of oxygen to ensure embryonation. Embryonation and mahonu lamaragat mokat mahon allebet ertebetama mahon allebet endim demo oxygen betam yemigenyebet akawari mahon allebet malatnu betachamari dagmo za embryonated egg are extremely resistant to the environmental condition weim lakababi honetawoch embryonated yihona egg betam resistant no malatnu takallalu fail ayaderk እና when embryonated egg are swallowed larva released in the upper duodenum ላይ ወይም ደግሞ small intestine ውስጥ larvaው released ይሆናል ወይም ይወጣል ማለት ነው። ከዛ then attached themselves into villi of small intestine or invade the small intestine. ከዛ ያ larva ከወጣ በኋላ small intestine ላይ finger like structureዎች አሉ እንደዚህ ይሆኑ እነዛ structureዎች ላይ villi የምንላቸው ላይ attached ይሆናል ማለት ነው larvaው እና small intestine ደግሞ invade ያደርጋል ወይም ይወራል ማለት ነው። after 3 to 10 days they move down ወደ ታች ወርዳሉ to the cecum and ascending colon where they mature into adult. ከዛ ከ3 እስከ 10 ቀን ባለው ጊዜ ውስጥ ደግሞ
ወለታቸው ወርዱና ወደ ናርጅን ተስታይን ውስጥ ይገቡና ሴካም እና አሴንዲንግ ኮለም አካባቢ ላይ እራሳቸውን ያደርጋሉ ማለት ነው። እና እዛ ነው ማቹር የሚያደርጉት። ሴካም ወይም አሴንዲንግ ኮለም አካባቢ ነው ማቹር የሚያደርጉት። አዳልት ዋርማር ፊክስድ ዊዝ አንቴሪየር ፖርሽን ኢንቱ ዘ ሞከስ። አዳልት ዋርሞ አንቴሪየር ወይም ደግሞ በውስጥ በኩል ወይም በፊት በኩል ያለው ፖርሽን ላይ ነው ራሱን ፊክስ የሚያደርገው ሞከሱ ላይ ማለት ነው። ዘ ፊሜል ቢጊን ኦፍ ኦፖዚት ከ60 እስከ 70 ባሉ ቀናቶች ውስጥ እንቁላል መጣል ትጀምራለች ማለት ነው። አፍተር ዘ ኢንፌክሽን እና ሼድ የምታደርገው ወይም በቀን የምትጥለው እንቁላል ከ3000 እስከ 20000 የሚደርስ እንቁላል በቀን ትጥላለች ማለት ነው። ዘ ላይፍ ስፓን ኦፍ ዘ አዳልት ኢዝ አባውት 1 ኢየር። አንድ አመት አካባቢ ነው የአዳልቱ እድሜ ማለት ነው። ይሄ በሰል ስንመለከት ነው ባጭሩ ሼድ የሚሆነው ወይም ደግሞ ከሰው የሚወጣው አንኢምብሪዮኒክ ኤግ ነው ማለት ነው። ከዛም በኋላ ቱ ሴል ስቴጅ የምንለው አለ። ከዛን አድቫንስድ የሚሆንበት ስቴጅ አለ፣ አድቫንስድ ክሊቬጅ የምንለው። ከዛ ኢምብሪዮኒክ ይሆናል ማለት ነው። እዚህ ውስጥ አሁን እንደምትመለከቱት ላርቫ አለ እና ኢምብሪዮኒክ ኤግ ኢንጀስትድ ከሆነ በኋላ ቀጥታ ስሞል ኢንተስታይን ውስጥ ላርቫ አች ያደርጋል ወይም ላርቫ ከእንቁላል ውስጥ ይወጣል ወይም ይፈልፈላል ማለት ነው። ከዛም በኋላ ላርጅ ኢንተስታይን ውስጥ ደግሞ አዳልት ዋርሞቹ ይኖራሉ ማለት ነው። ወይም ደግሞ ማቹር ያደርጋሉ። ክሊኒካል ፊቸሩን ስንመለከት አር ላርጅ ዲተርማይንድ ባይ ዋርም በርደን ወይም ደግሞ በዋርሞ ብዛት ወይም በዋርሞ መጠን ላይ ዲፔንድ ይሆናል ማለት ነው። በአብዛኛው ጊዜ ለምሳሌ ከአስር በታች የሆነ ዋርም ከሆነ ያለ ውስጣችን 99% ኦፍ ኬዝ ማለት ነው አሲምፕቶማቲክ ነው፣ ሲምፕተም አያሳዩም ማለት ነው። እንዲሁም ደግሞ ሄቪ በርደን ያለባቸው ሄቪ ዋርም በርደን ያለበት ሁኔታዎች ላይ ሲሆን ደግሞ ሜካኒካል ዳሜጅ ቱ ዘ ኢንተስታይን ሙከሳ ዳሜጅ ይሆናል። እንዲሁም ደግሞ ክሮኒክ የሆነ ፕሮፊውዝ ሙከስ ኤንድ ብለዲ ዲያሪያ ዊዝ ዘ አብዶሚናል ፔን ኤንድ ኢደማተስ ፕሮላፕስድ የሆነ ሪሬክተም ይኖረናል ማለት ነው። ይሄ ነገር ነው ዋን ፕሮላፕስድ ሪሬክተም የሚሆነው የትሪኩሪትሪኩራ ዋና በቃ ሳይንና ሲምፕቶም እሱ ነው ማለት ነው። ክሮኒክ እና ሙኮይድ የሆነ ሙከስ ያለው ደም ያለው እንዲሁም ደግሞ የሆድ ህመም ያለው ይሆናል ማለት ነው። ለምሳሌ ዲያሪያ የሰውየው ዲያሪያ ብለዲ እና ሙኮይድ ነው። በተጨማሪ ደግሞ አብዶሚናል ፔን አለው። አኒሚያ ፍሮም ብለድ ሎስ ብለድ ሎስ ስለሚሆን አኒሚያ ይኖራል እና አይረን ዲፊሸንሲ ይኖራል ማለት ነው። እና ማልኒትሪሽን ዌይት ሎስ ኢን ሰምታይምስ ዲዝን ብሎ ሊያስከትል ይችላል። ማልኒትሪሽን ዌይት ሎስ እንዲሁም ደግሞ የክብደት መቀነስ በተጨማሪም ደግሞ ሞተንም ሊያስከትል ይችላል። ይች አዳልት ዋርም ሳክ 0.005 ሚሊሊትር ኦፍ ብለድ ፐርዴይ በቀን አንድ ዋርሙ 0.005 ሚሊሊትር የሆነ ብለድ ነው ሳክ የሚያደርገው ወይም የሚመጣው ማለት ነው። ሬሌቲቭሊ ኤ ቻይልድ ዊል ዲቨሎፕ ኮግኒቲቭ ኮንጀስት ሄቪ ዋርም በርደን ሲኖር ደግሞ ሜካኒካል ዳሜጅ ቱ ዘ ኢንተስታይን ሙከስ ነው። ኢንተስታይናል ሙከስ ነው ሜካኒካሊ አፌክት ይሆናል ወይም ደግሞ ዳሜጅ ይሆናል ማለት ነው፣ ይጎዳል። ሁለተኛ ክሮኒክ ፕሮፊዩዝ ሙከስ ኤን ብለዲ ዲያሪያ፣ ሙከስም ያለው እንዲሁም ደግሞ ደምም ያለው ዲያሪያ ነው ማለት ነው። እና አብዶሚናል ፔንም አላቸው ማለት ነው። በተጨማሪ ደግሞ ኢዳማተስ የሆነ ፕሮላፕስድ የሆነ ሬክተም ይኖራቸዋል። ሬክተም ፕሮላፕስ የሚገኘው ትሪኩሪትሪኩላ ላይ ነው ማለት ነው። አኒሚያ ፍሮም ብለድሎስ ይኖራል ብለናል። በዲያሪያ ምክንያት ይወጣል አንድ ላይ። ሌላ ደግሞ አይረን ዲፊሽንሲ አለ። ስለዚህ አኒሚያ ይኖረናል ማለት ነው። ማልኒትሪሽን ሊኖር ይችላል። ዌይት ሎስ፣ ክብደት መቀነስ እና አንዳንድ ጊዜ ራሱ ሞትን ሊያስከትል ይችላል። ኢች አዳልት ዋርም ሳቅ 0.05 ሚሊሊትር ብለድ ፐር ዴይ። እያንዳንዱ አዳልት ዋርም ወይም ደግሞ ይሄ ጉልምስ የምንለው 0.005 ሚሊሊትር የሚሆን ብለድ በቀን ውስጥ ይመጣሉ ማለት ነው። ሪሌቲቭሊ ሬሊ ኤች አይል ዊል ዲቨሎፕ ኮንጀስቲቭ ካርዲያክ ፌለር ወይም ደግሞ የልብ ችግር ሊያጋጥማቸው ይችላል ማለት ነው። ቢኮዝ ኦፍ አኒሚያ ኤንድ ፍሉድ ሪቴንሽን ሃይፖፕሮቲኒሚያ የምንለው ወይም ደግሞ ኢደማተስ ምክንያት የኮንጀስቲቭ ካርዲያክ ፌለር ሊያጋጥም ይችላል ህጻናቶች ላይ። ግን ይሄ ሬር የሆነ ኬዝ ነው ማለት ነው። ይሄ ፕሮላፕስ ሬክተም የምንለው ነው። እና ላብራቶሪ ዲያግኖሲስ የምናደርገው የመጀመሪያው በኤጉን ፌስ ውስጥ ዲቴክት በማድረግ ነው ማለት ነው። ሁለተኛው ደግሞ ሲግሞይዶስኮፒ የምንለው ነው። ሜይ ኢናብል ቪዥዋላይዜሽን ኦፍ ተዋርም ቪዥዋላይዜሽን ኦፍ ተሲግሞይድ ኮለን ማለት ነው። እሱም ስንመለከት ዋርሞቹን ለመመልከት ምናምን ይረዳናል ማለት ነው። ትሪትመንቱ ደግሞ የአብዛኛው ላይክ ኔማቶዶች ስንመለከታቸው ትሪትመንታቸው ሜቤንዳዞል ነው እና የእሱም ሜቤንዳዞል ነው ትሪት አይረን ዲፊሽንሲ አኒሚያ፣ ምክንያቱም ቅድም ብለናል ቢኮዝ ኦፍ ብለዲ ዲያሪያ እና ደግሞ አይረን ማል አብዞርፕሽን ኦፍ አይረን ላይ ስላለ
አኒሚያ ሊከሰት ይችላል ስለዚህ አኒሚያንም ትሪት ማድረግ አለብን ማለት ነው ፕሪቬንሽን እና ኮንትሮል አስ ዊ ዲስከስ ኢን ዘ አስካሪስ ሊምብርኩዊድ ነው ማለት ነው ያ ማለት ባለፈው ቪዲዮ ላይ ዘርተናል ሶ እሱን ቼክ ንጽህናን መጠበቅ እንዲሁም ደግሞ አፌክት የሆነውን ፐርሰን ትሪት ማድረግ እንደ ፕሪቬንሽን ኤንድ ኮንትሮል ሜካኒዝም መጠቀም እንችላለን ማለት ነው ኔክስት ዊ ዊል ሲ አባውት ኢትሮፒያ ስፌርኒኩላሪስ ወይም ደግሞ ፒን ዋርም የሚባሉትን እምና ይሆናል ማለት ነው Don't forget to like, share, subscribe.